በሚገርም በሚያስደንቅ ሁኔታ አብርሽና እሩታ እንግዲ ትዳርን ጎዶን ሀ ብለው ሊጀምሩ ነው እቃቸው እንግዲህ በዚህ መልኩ እየተሟላ ይገኛል እዚጋ እሩታ ማመን አልቻለችም በደስታ በ የምትሆነው ነው የጠፋባት እና አብርሽም እንደምታዩት በጣም እየሳቀ ነው ቲቪ አለ ትራሳ አለ በጣም ብዙ ስጦታዎች እንግዲህ ተበርክቶላቸዋል እንደምታዩቸው እንደዚህ መሸከም መያዝ እስከሚከብዳቸው እስከሚያቅታቸው ድረስ ማለት ነው እና ሰላማችሁ ይብዛልኝ እንዴት ናችሁልኝ ውድ የቻናል ቤተሰቦችን ያለውን እግዚአብሔር ይመስገን በያላችሁበት ሰላማችሁ የብዛ ሰብስክራይብ አያስከፍልም እና ሰብስክራይብ እያደረጋችሁ ይንን ቪዲዮ ጀምሩ ደስ የሚሉ ነገሮችን ነው ሁሌ እንግዲህ ይጅላችሁ የምቀርበው በአዲስ ነገር በአዲስ መንፈስ በቃ ፈታ ብዬ ነው የምቀርበው እና ላይክም ማድረጋችሁን አትርሱ ሰብስክራይብ ያደረጋችሁ እኛንም አበረታቱን እኛ እርስ በእርስ እንበረታታ እንተጋገዝ እንደጋገፈላለሁ ማለት ነው ዛሬ ይዤላችሁ የመጣሁት እንግዲህ አብርሽና አይሮታ ጎጆ እንዲወጡ የሚገርም ስጦታ ተበርክቶላቸዋል ለሮታ በቃ ትራሱን አቅፋ ፎቶአቸው ያለበት ትራስ ነው በጣም ብዙ ፎቶ በጣም ብዙ ትራሶችን ነው እንግዲህ ጊፍት እየተሰጣቸው ስጦታ እየተሰጣቸው ያየ ነው ማለት ነው እና የሚያስደንቅ የሚያስገርም ነገር ነው እነሱም ብቻ ሳይሆኑ እኛ ራሳችን እኛ ብቻ ሳንሆን እነሱም ራሱ በጣም ትልቅ ሰርፕራይዝ ነው የተደረጉት ዛሬ እንግዲህ ማለት አሁን ስጦታውን ያበረከቱላቸው አምስት ልጆች ናቸው ሩታ ደግሞ ቀሚስ ስትለብስ እንዴት እንደሚያምርባት በቃ ሙሉ ሴት ነች በእውነት ነው የምላችሁ እኔ አብርሽ እድለኛ ነው በፊት እንደውም ሩታ እድለኛ ነች ልነበረ አብርሽ ምርጥ ልጅ ስለሆነ አሁን ግን በቃ ማለት አብርሽ ሩታም በቃ አብርሽ በጣም ብዙ የተጠቀመው ነገር እጅግ በጣም ብዙ ያተረፈው ነገር አለ በ በቃ ህይወታቸው ደስታ በደስታ ነው ከጊዜ ወደ ጊዜ በቃ እርጥብ ነች በቃ ሩታ እርጥብ ስላችሁ ጥሩ ነገር መልካም መልካም የሚባሉ ነገሮች ወደ እሱ ወደ አንዲመጡ የሆኑት ወይም ደግሞ የመጡት እሷ ከመጣች በኋላ ነው እንደምታዩት ውበቱ ራሱ አብርሽን በፊትና አሁን ብታዩት ብዙ ነገሮቹ ተቀይረዋል እና ይህንን ነገር የሩታ እንትን አለበት ብዬ አስባለውኝ እና በሚገርም ሁኔታ እንግዲህ ይህንን ስጦታ በጣም ብዙ ስጦታ ነው ብዙ ብዙ አይነት ልብሶችን በጣም ነው የወደድኳቸው መጀመሪያ ቲቪ ራሱ በጣም ትልቁን ቲቪ ነው ገዝተው የላኩላቸው እነሱም እንግዲህ እግዚአብሔር ይስጣቸው እና አብረሽ ሁሌ ነው በቃ ደስተኛ ነዋል ይሄ የመጣው ደግሞ ያው ሩታ ለሰዎች አላትንትን ለአብረሽ አላት ፍቅር በጣም ስለሚያስደንቅ ስለሚያጓጓ በጣም በቃ ምርጥ ልጅ ስለሆነች እና ስት ሁሌ ደግሞ ጥርሷ አይከደድም በቃ ሁሌ እንደሳቀች ነው እኔ በሰማ እንወዳችኋለሁ ተመልካቾች ምናምን ትላለች ግን ከኛ በላይ እኛ እሷ የምትወደን አይመስለኝም በጣም ነው መወዳት እኔ ልዩ ፍቅር አለኝ ከሮታ እንደውም ከአብርሽ ራሱ የበለጠ ወዳት አለው በእውነት ነው ምላችሁ እና ምርጥ እየሴት ነች ቀሚሱ እንዴት እንዳማረባቸው እኔ እንጃ ምንልበላችሁ አብርሽ በብዙ ነገር ተለውጧል በብዙ ነገር ተቀይሯል መልካም የተባሉ ነገሮች ሁሉ ወደሱ መጠዋል ብዙ ነገሮችን አሳልፏል ግን ዛሬ ላይ የደረሰው እንደዚህ ደስተኛ ህይወት ደስተኛ መንገድ ደስተኛ የህይወት ጉዞ የጀመረው የጀመረው ሩታ ከመጣች በኋላ ነው ብዙ ነገሮችን አሟልታ ከዛ በላይ ግን በጣም ደስ ያለኝ ነገር ምን እንደሆነ ጓደኞቹ በቃ ማለት እነሱ ደስተኛው ነው ሲያዩቸው በጣም ሁሌ በቃ ለእነሱ ደስታ ያስደስታቸዋል እና ያ ነገር እኔ በጣም ይገርመኛል በቃ ሰዎች ሁለት ሰዎች በቀተፋ አቅረው ተደስተው ሲስቁ ለማየት ሰርፕራይዝ በየጊዜው ነው የሚደረጉት እና ይህንን ሰርፕራይዝ ያዘጋጁት እንግዲህ ጎጆ መውጣት አለባችሁ ህይወትን እንግዲህ ቤት ተከራይታችሁ ሀብላችሁ መጀመር አለባችሁ ብለው አምስት ልጆች ናቸው ተሰባስበው ብር አዋጠው ይህንን ነገር ሊያደርጉ የቻሉት ይህንን ጊፍት እንደምታዩቸው እንግዲህ ይህንን የለበሱትን ቀሚስ አንድ አይነት እነሱ ነው የገዙላቸው እንደዚህ ያሳመሯቸው ውብ ያደረጓቸው እና ለነሱም ትልቅ ምስጋና ይገባል አሁን እና አብርሽ ይህንን ነገር ሲደረግላቸው ስጦታ ጊፍት ሲሰጣቸው ያለ ምንም ምክንያት አይደለም እና ማስተዋል ያለባቸው ትልቅ ኃላፊነት እየተሰጣቸው እንደሆነ ነው ምክንያቱም እናንተ በመዋደዳችሁ እናንተ በመከባበራችሁ እናንተ በመፈቃቀራችሁ ለሌሎችም ምሳሌ ትሆናላችሁ ስለዚህ ነገ በጣም ትልቅ ሀላፊነት አለባችሁ እና ይሄ አደራ እየተሰጣችሁ ነው ጊፍት ሰው ሲሰጣችሁ አደራም ጭምር ነው እና ሩታም አብርሽን እንዳትጎዱ አብርሽም ሩታን እንዳትጎዳት እስከ መጨረሻው አብራችሁ ሆናችሁ የህይወት መስመርን ጀምራችሁ ህይወትን ጀምራችሁ በቃ እሱ ማብርሽ ይላል በቃ ልጆችን ወልደን ይላል በተለያየ ቪዲዮ በቃ አክብሮት ነው ሲገልጽላት በቃ የልጆች የናት ሆነሽ ልጆችን ወልደን አብረን እንደዚህ ብሎ ረዥም ጉዞ ረዥም የህይወት ህልም ያለማል ና ያ ህልማችሁ እውን እንዲሆን ነው እንግዲህ ከስር ከስር በቃ ይሄ ሁሉ እርግጠኛ ነኝ ጎጆ ስትወጡ ወይም ደግሞ ትዳርን ሀብላችሁ ስትጀምሩ ምንም ምንም የሚቀራችሁ የሚጎልባችሁ ነገር የለም ተመልካቾች እንደው ለእናንተ ክብር ይገባል በእውነት ነው ምላችሁ እኔ ቪዲዮን እስከ መጨረሻው ሳይሆ ደስ እያለኝ በቀ ሳኩኝ ካሁን ካሁን ምን ሊሰጣቸው ነው እያልኩኝ ስጦታው መጀመሪያ ትራሶች እንደዚህ በፎቶቸው ያማመሩ ትራሶች ተሰጣቸው ከዛ በኋላ ደግሞ እንዴ በጣም ነው የሚያምረው ብለን ሳንጨርስ እንደዚህ ደግሞ ፏ ብለው አንድ አይነት ለብሰው እንዲመጡ ልብስ ደግሞ ተሰጣቸው እና በቃ ምርጥ እየሴት ሀይሚ ራሱ እንዴት እንዳማረባት ነው ሀይሚ ግን እዚህ ጋር ቅር ብሏታል ለምንድን ነው ለእኔ ምከዳ ምንድ ነው የሚባለው በኢትዮጵያ ትራስ ትራስ ለምንድን ያልተሰራልኝ እዚህ ውስጥ አለመኖሬ ሄዴ በጣም ደብሮኛ ልያለች ነበረ ሮታ እየሳቀችባት ነበረ ና ሀይሚ ራሱ ቅመም የሆነች ልጅ ናት በአጠቃላይ በቃ በጣም ልዩ ናችሁ ሁላችሁም እና እንግዲህ በምሽቱ ይህንን ሰርፕራይዝ ተደርገው በሚገርም ሁኔታ አብርሽ ራሱ እንባን የተናነቀው በቃላት አጠረው በጣም ነው ማመሰግነው ብሎ ምስጋናውን አቅርቧል ማለት ነው እና እኛም እንወዳችኋለን በቃ እናንተ ደስተኛ እንድትሆኑ ነው የምንፈልገው ነገ ከነገ ወዲያም ረዥም የህይወትን ጉዞ እንድትጓዙ አብራችሁ በደስታም በሀዘንም ተጋግዛችሁ ተደጋግፋችሁ ትልቅ ደረጃ ደርሳችሁ ማየት ነው የምንፈልገው በ የፍቅር ተምሳሌቶች ስለሆናችሁ ለእኛም ብዙ ጥሩ ነገሮችን እያስተማራችሁን ስለሆነ ማለት ነው እና እንግዲህ ጎጆ ሊሰራ ምንድነው እድሜም ጨመረ ጎጆ ልወጣ ነው የአበባ ደሳለኝ ዘፈን አለ እንሱን ዘፈን እየዘፈናችሁ እንግዲህ ተጾሙ በኋላ ቤት ተከራይታችሁ አብራችሁ እንግዲህ መኖር ማለት ከዚህ በኋላ ምንም የሚቀራችሁ ነገር አለ ብዬ አላስብም በእርግጥ ትዳር ብዙ መታሰብ መታቀድ ያለባቸው ብዙ ነገሮች አሉ ግን አብራችሁ ለመሆን አሁን እናንተ ምንም የሚቀራችሁ ነገር የለም ቤት ተከራይታችሁ እና ያንን ነገር መፍራት የለባችሁም ደፈር ብላችሁ ግቡ እንደዚህ ደግሞ በጣም የሚወዷችሁ ሰዎች ጊፍት በጊፍት እያረጓችሁ ስለሆነ ልቃም ለማሟላትም የሆነ ነገር ለማድረግም ያው ያን ያህል አይከብዳችሁም ለማለት ነው እና በጣም ነው የምንወዳችሁ እኔ ራሴ ወደ ሀገር ስመጣ ባለፈው የቃል የገባውላችሁ ሰርፕራይዝ አለ እሱንም ይዤላችሁ የምመጣ ይሆናል በእውነት ነው እና ብቻ ለሰርጋችሁ ጊዜ አድርሰኝ እና ይህንን ይመስላል ማለት ነው በጣም ነው የሚያምሩትኝ ምሽቱ እንዴት እንዳማረ እንዳያችሁት ሰርፕራይዝ ነው የሆኑት በቃ ቲቪውን ከፍተው እስኪያዩት ድረስ አልጠበቁም ነበረ እና በጣም የሚገርም ሰርፕራይዝ የሚገርም ምሽት ነበረ ከእናንተ ብዙ ነገር እንማራለን ቀጥሉ ፍቅራችሁ ይጨምር አይቀንስ አንድም ቀን አይክፋችሁ ሁሌ ደስተኛ እንድትሆኑ ነው የምንፈልገው ውድ ቤተሰቦች ዛሬ እንግዲህ ደስታይም በዚህ መልኩ ልገልጽ ነው የመጣሁትኝ ከቃላት በላይ ነው ነቢ የእውነት ሩታ እዚ ጋር ራሱ በጣም ነው በቃ ከልቧ ደስ ያላት እና ሁሌ ሳቂ ሁሌ ፈገግበኝ ያምርብሻል ሁሉም ነገር የሴት ቆንጆንሽ የምር